እንግዲህ የፍትህ ስርዓቱ የህወሓት ስውር አጀንዳ ማስፈጸሚያ ነው ስንል የህወሓት ስውር አጀንዳ ከትግራይ ህዝብ የተሰወረ ጭምር ለትግራይ ህዝብም ይህ አጀንዳ አለን ተብሎ ያልተነገረ ጭምር መሆኑን ማወቅ ያስፈልጋል። በተለያየ መልኩ የቅርብ ጊዜ ትዝታ ማንሳት ይቻላል አይደለም? አንድ ጊዜ ህዝቡ ጅለጅ ተያያዘና ያማራው ደም የኔ ደም ነው፣ የኦሮሞው ደም የኔ ደም ነው የሚል መተባበርና መግባባት ባንድ መቆም ሲጀመር እነጌታቸው ረዳ ንዴታቸውን መቆጣጠር አቅቷቸው ወደ ሚዲያ መጥተው እሳትና ጭድ እንዴት አንድ ላይ ይሆናል ብለው ሲበሳጩ አየን። ጌታቸው መቆጣጠር አቅቶት ወደ ሚዲያ ስለመጣ ነው ሌሎቹ ምን ያህል እንደሚቃጠሉ ምን ያህል ነገሩ እንዳለቀ እንደሚሰማቸው በደንብ ይገባይ ነበር። ምክንያቱም እኛ አልሰራንም ነው ያለው። አልሰራንም ማለት ነው እነዚህ አንድ ከሆኑ አልሰራንም ማለት ነው። ስለዚህ ትልቁ የኢትዮጵያን ፈተና የኢትዮጵያን መከራ የማቅለያው ትልቁ መንገድ እነሱ በመስራት ለመለያየት የሚሞክሩት አንድ በመሆን ማሸነፍ ብቻ ነው መፍትሄው። እኔም እንደሳለው እስኪ አንድ የሚያግባባን ነገር ልናገር እንደቆማችሁ ኢትዮጵያዊ አንድነታችን በሉ እስኪ ኢትዮጵያዊ አንድነታችን ከልዩነታችን በላይ ነው። ልዩነትን የሚቀበል ልዩነትን የሚያስተናግድ ዴሞክራሲያዊ ኢትዮጵያን የሚያስፈልገን። ልዩነት የለም ብለን አይደለም መነሳት ያለብን። ልዩነቶች አሉ፣ ማአት ቋንቋዎች አሉ፣ ማአት ባህሎች አሉ፣ ማአት ወጎች አሉ። እነዛ ተደምረው ነው ኢትዮጵያ የሚሆኑት። የነዛ ድምር ውጤት ነው ለኢትዮጵያ ውበት የሚሆኑት። ነገር ግን ልዩነታችን አንድነታችን ብሎ የሚጀምረው የህወሓት ፍልስፍና አይደለም። ልዩነት ብለህ አትጀምርም። ከልዩ ልዩ ወደ አንድ አይደለም የመጣ ነው። እኛ አንድ ህዝብ ነን። በሂደት የፈጠርናቸው ህብረ ቀለም ነው ውበታችን የሆኑት። ስለዚህ ልዩነታችን ከአንድነታችን ሊበልጥ አይችልም። ኢትዮጵያዊ አንድነት በህሊና የምናኖረው በልባችን የምናስቀምጠው ተናግረን የማንጨርሰው የሚዘረፍ ቅኔ ነው። አያቸው አምረን መታገል ያለብን ለዚህ ነው። አምረን መታገል ያለብን ይህንን ኢትዮጵያዊነት ላለማጣት ነው። እነዚህን ሰዎች ለመታገል እውነት ነው የምነግራቸው፣ እኔ ትንሿ ልጄ ማሳድግበት ምንም ነገር አልነበረኝም ወደ ትግል ስገባ። ምን ስላችሁ ነው ይሄንን? ጀገማ ኬሎን እያሰብኩ ቀድሜ ማድረግ የነበረብኝ አንድ ነገር ረስቻለሁ። አስቆሚያቸዋለሁ። እኔ ቆሜ እናንተ ቁጭ ብላችሁ ብናገረው ደስ ይለኛል። እኔ የማታውቁኝ ካላችሁ ብዙዎቻችሁ ታውቁኛላችሁ ብዬ ተስፋ አደርጋለሁ። አሁን የምነግራችሁን ይህንን ገራፊ ስርዓት ለሁለት ዓመት አገልግያለሁ። እውነት የኢትዮጵያን ሕዝብ በዚህ አጋጣሚ ይቅርታ ጠይቃለሁ። ሁለት ዓመት ፈጅቶብኛል። ሁለት ዓመት ፕሮሰሱ ምን ነበረ? ምን ነበር የምገነዘበው? ምን ነበር የእውነት ማየው? ከዛ ፊት የፖለቲካ ልምድ አልነበረኝም። ስለዚህ እስኪገባኝ የወሰድኩትን ጊዜ ጨምሬ ነው። እባካችሁ ቁጭ በሉ። አመሰግናለሁ። ጊዜው የሄደ ስለሆነ ወደ ማጠቃለያው ወደ የኔ ፕሬዘንቴሽን ቶሎ ቶሎ አፍጥኝ ወደ ማጠቃለያው ይሄዳል። የፍትህ ስርዓቱ ላይ ያፈና መዋቅሩን ህወሓት ነው የሚመራው ለሚለው ትንሽ የሆነ ነገር ማለት ፈልጌ ነው። ይኸው በዚህ በአፈናው መዋቅር የሚገለገሉት ሰዎች በነገራችን ላይ እዚህ ስለመጣሁ የምናገረው እንዳልሆነ ሁላችሁ የምትረዱት ይመስለኛል። እኔ አሜሪካ ላይ ስለመጣሁ የምናገረው ነገር የለም።
ቪኦኤ ላይ በኢንተርቪው የሰማችሁት ሰመራይዝ አድርጌ ለሚዲያ የተናገርኩት ካልሆነ በስተቀረ እዛው ማዕከላዊ ግፍ ለተፈጸመባቸው ከ15 በላይ የፍርድ ቤት መዝገቦች ፍርድ ቤት እየቀረብኩኝ በእያንዳንዱ መዝገብ በእያንዳንዱ ሰው ላይ የተፈጸመውን ግፍ እዛው አገር ቤት ሆኜ አስረድቻለሁ። የሚሰሙ ቢሆን ኑሮ ዳኞቹ ይሰሙታል። ግን ለሪከርድ ተመዝግቦ የተቀመጠ ነው። ይሄ እስካሁን በሚዲያም በምንም የምናገረው እነዚህ ልጆቹ ደግሞ ይሄ ግፍ የተፈጸመባቸው ልጆች ደግሞ እኔ በመስክርነት ማስረዳላቸው ነገር እንደተፈጸመባቸው በፍርድ ቤት ቀርበው ተመዝግቦ የሚሰማ ዳኛ አጥተው በጎዶሎ አካላቸው አምሯቸው ማካላቸው ተጎድተው በየወህኒ ቤቱ ተጠለው ያሉ ናቸው። መቋቋም አቀፋቸው በህይወት ያለፉት እንደተጠበቁ ሆኖ ማለት ነው። እና ባፈና መዋቅር ውስጥ እንግዲህ የፍትህ ስርዓቱ ዋነኛ አዟሪዎች አሽከርካሪዎች አሉ። ፍትህ ስርዓቱ በፈለጉት መንገድ የሚመሩ የሚቀመጥ ሚኒስትር ሊኖር ይችላል። ላስታውሳችሁ ጌታቸው አምባይ የፍትህ ሚኒስትሩ ይሄ ጥልቅ ተሐድሶ እናረጋለን ሪፎርም እናረጋለን መልካም አስተዳደር እናመጣለን በሚለው ግምገማቸው ወቅት የተናገረውን አስታውሳለሁ። በተለይ ዋነኛው ችግር አለና የራሳችን ጉድለት አለብን ካለ በኋላ የአቃቤ ህግ መስሪያ ቤትን በሚመለከት የጸረ ሙስና አቃቤ ህግ አለ፣ የገቢዎች አቃቤ ህግ አለ፣ የጉምሩክ አቃቤ ህግ አለ፣ የፍትህ ሚኒስቴር አቃቤ ህግ አለ። እኛ ከፍትህ ሚኒስቴር አቃቤ ህጎች ያሉትን አቃቤ ህጎች እኛ አንመራቸው። እያንዳንዱ ድርጅት የራሱ አቃቤ ህግ አለው። ስለዚህ ራሱ ነው የሚከሰው። በማዕከል ደረጃ የፍትህ ስርዓቱን የሚቆጣጠር ማን ነው ብላችሁ ከጠየቃችሁ ፍትህ ሚኒስቴር አይቆጣጠረውም ነበር። ማን ነበር የሚቆጣጠረው? ጸረ ሙስና ያለውን አቃቤ ህግ የሚያዘው የህወሓት ኃይል ነው። ከጀርባ ያለው የህወሓት ኃይል ከሌን ከሰሰው ከሌን ሰረው ከሌን እንዲያርገው ለአንድ አቃቤ ህግ ቤት ስራ ይሰጠዋል። ክስ ይመሰረታል። እሱ የሚፈለግ ሰው ተይዞ ይገባል። መጠላለፊያ፣ የማይፈልጉትን መምቻ። ይሄ ብቻ አይደለም፣ ፍትህ ስርዓቱን በዚህ መልኩ መጠቀም ብቻ አይደለም። እነዚህ የአቃቤ ህግ መስሪያ ቤቶች፣ ጉምሩክ፣ ገቢዎች፣ ጸረ ሙስና የራሳቸው አቃቤ ህግ እንዲኖራቸው ሲደረግ በእነዚህ ተቋማት እየተገለገለ ሊበለጽግ የሚገባው ምልምል የህወሓት ባለሀብት ፈጠራ ምድብተኞች ነበሩ። እነዚህ ምድብተኞች ሀብት እንዲፈጥሩበት ጭምር ነው ታቅዶ ሲሰራ የነበረው። የጉምሩክ አቃቤ ህግ የፈለገውን መኪና ይወርሳል፣ የፈለገውን ሀብት ይወርሳል። የተወረሰው መኪና የተወረሰው ሀብት ማን ጋር ነው የሚሄደው? ማን ነው የሚወስደው? የሚቆጣጠረው የለም። ሀብት እንዲፈጥር ለተፈለገው ይውላል። ስለዚህ በአንድ በኩል የአገሪቷን ኢኮኖሚ ለመበዝበዝ የማይፈልጉትን ለማደህየት፣ የማይፈልጉትን ከገበያው ለማስወጣት፣ የሚፈልጉትን ደግሞ ወደ ገበያው ለማምጣትና የተለየ የኢኮኖሚ ስርዓት ለመፍጠር የሚፈልጉትን ለማበልጸግ የሚጠቀሙበት ስልት ነበረ የፍትህ ስርዓቱ። በዚህ የአፈና መዋቅር ውስጥ ከፍተኛ ሚና ከነበራቸው መካከል ሳሞራ የሉስን መጥቀስ ይቻላል። ጌታቸው አሰፋ አለ፣ አስመላሽ የሚባለው አለ፣ አስመላሽ ወልደስላሴ ይመስለኛል፣ አስመላሽ ወልደስላሴ አባይ ነፍሶ የሚባለው ብዙ ጊዜ መለያው መለስ ፓርላማ ላይ መለስ ይቀመጣል። ከመለስ ጀርባ መነጽር አድርጎ የሚቀመጥ አይነ ስውር ነው። ሌላው አቦይ ስብሐት ናቸው። ቀጥሎ ያለው አርከበ ቁባይ። እነዚህ ሰዎች ይህን የፍትህ ስርዓት በፈለጉት መንገድ ማኒፑሌት የሚያደርጉ ናቸው። እንደፈለጉ የሚያዙ ናቸው። የፈለጉትን ያስገርፋሉ፣ የፈለጉትን ያስፈታሉ፣ የፈለጉትን ከሀገር እንዲወጣ ይሸኛሉ፣ ሂድ ብለው አባረው ይልካሉ፣ የፈለጉትን እዛው ይገላሉ። እንደፈለጉ የሚያደርጉ በኢትዮጵያ የፍትህ ስርዓት ውስጥ ያሻቸውን የሚያደርጉ ሰዎች ናቸው። ስርዓት የሚባል ነገር ይሄ ሲቪል ሰርቫንት ሰራተኛው፣ አቃቤ ህጉ፣ ዳኛውም እድል አግኝቶት የሆነ አጋጣሚ አግኝቶ ከሀገር የወጣ አቃቤ ህግ የሚለውን ትሰማላችሁ፣ በማን እየታዘዘ ሲሰራ እንደነበረ እና እነዚህ ሰዎች ምን ያደርጋሉ? ለዳኛ የሚሰጠውን መዝገብ ለምሳሌ ተከሳሾቹ እከሌ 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 ከሆኑ እነዛ ተከሳሾች ላይ ያላቸው ኢንተረስት ምንድን ነው የሚለው ይቀመጣል። የሚቀመጠው በምንድን ነው? ለዳኛው መዝገብ ኤ፣ መዝገብ ቢ፣ መዝገብ ሲ ተብሎ ይቀርብለታል። መዝገብ ኤ ተብሎ ከቀረበለት
ይሄ ቡድን ሲሪየስሊ ይሄ ሰውዬ እንዲቀጣ ፈልጓል ማለት ነው። ዳኛው ተጠንቀቆ ነው የሚሰራው። መዝገቡ ደግሞ ለዚህ ይሄንን ለሚያውቅና ለተመረጠ ዳኛ ይቀርብለታል። ወለም ዘለም ካለ ችግር ነው። ማስረጃ ላምጣላችሁ። ማስረጃ ለዚህ የራሳቸው የደህንነት ቀደም የተከስኩት የደህንነት ኃላፊ ወልደ ስላሴ ወልደ ሚካኤል የሚባለው ሰው ያው እሱ ይሄ የመለስ ሌጋሲ ያስቀጥላለሁ ባይ በዛ ቡድን ውስጥ የሚካተት ሰው ነው። ኦኬ። የመለስ ሌጋሲ ያስቀጥላለሁ የሚል ሰው ሌሎቹ ደግሞ በመለስ ተገፍተናል ብለው የሱ ሌጋሲ የሚሉትን በሙሉ ቡድን የሚመጡ ግሩፖች ናቸው። ከዛ በኋላ ምን አደረጉት? ወልደ ስላሴ ታይዞ ገባ። ሰውየው እነተኛ ነገር ተጣርቶ ይከሰስ ቢባል ልክ እንደ ሌሎቹ በምን ሊከሰስ እንደሚችል እናውቃለን። ኤርትራውያን ከኢትዮጵያ እንዲሰደዱ ሲደረግ ወልደ ስላሴ ምን እንዳደረገ እናውቃለን። ለምን በዛ አይከሱትም? ወልደ ስላሴ አፋር ላይ በጅምላ የተገደሉ ሰዎች ጋር የሱ ሮል ምን ነበር? ለምን በዛ አልከሰሱትም? አይነቁም። ምክንያቱም እሱን ለማድረግ ማን ትዕዛዝ እንደሰጠ ይታወቃልና። ይሄ ሰውዬ ማረሚያ ቤት ቁጭ ብሎ ጌታቸው አሰፋ የደህንነት ኃላፊ ለዳኛው የሚሰጠውን ትዕዛዝ እሱ ደህንነት መስሪያ ቤት ይሰራ ስለነበረ እዛ ባለው ኔትወርክ ጌታቸው አሰፋ ከዳኛው ጋር የሚያደርገውን ኮንቨርሴሽን በስለላ አስቀርጾ በድምጽ በማስረጃ ቀረበ። ተመልከቱ። ምንድነው ሲባል ጌታቸው አሰፋ ይኸው የኔ ዳኛ እያዘዘ ሊያስፈርድብኝ ነው ብሎ በሲዲ አምጥቶ ከዛ በምልጃ በሽምግልና ነው ይሄንን አጣቀበው። ባይሆን እንደው የሕጉ ፕሮሰስ ይልቅና ግድ የለም ትፈታለህ የሚል መልእክት ልከው እነ ደብረ ጽዮን። This is the truth። እኔ ግን እንደዛ የደህንነት መስሪያ ቤቱን መሰለል ስላልቻሉ እንደ ወልደ ስላሴ አክሰስ ስለሌለኝ እንጂ አክሰስ ቢኖረኝ በእያንዳንዱ ሰው በአንዱ ዓለም አራጌ ላይ ስንት ፍረድ ብሎ እንዳዘዘ ጭምር አገኝ ነበረ አክሰሱ ቢኖረኝ። ይህን ነው እያደረጉ ያሉት። የፍትህ ስርዓቱ ለእንደዚህ አይነት ሰዎች መገልገያ የዋለ ነው፣ ግልጽ በሆነ መንገድ ማለት ነው። ይሄን ካልኩ ህወሓትና የፍትህ ተቋማት ይህንን ይመስላሉ። ፍትህ ሚኒስቴር አለ፣ ፌዴራል ፖሊስ አለ፣ ፍርድ ቤቶች አሉ፣ ጸረ ሙስና ኮሚሽን አለ፣ ምርጫ ቦርድ አለ። በአጠቃላይ አባይ ነፍሶ ወይም ደግሞ ይሄ አስመላሽ ያልኳችሁ በፓርላማ የመንግስት ተጠሪ ነው። እነዚህ የፍትህ ተቋማት የሚባሉት ጸረ ሙስና ተጠሪነቱ ለማን ነው? ለህዝብ ተወካዮች ምክር ቤት። ህዝብ ተወካዮች ምክር ቤት ውስጥ ያለው ማን ነው የመንግስት ተጠሪ? አስመላሽ ያዘዋል። ፍትህ ሚኒስቴር ማን ነው የጸረ ሙስና? ፌዴራል ፖሊስ ማለት እዛም ያለው ሰው ያው ይሄንኑ ስርዓት የሚያስፈጽም ሰው ነው። ግን ከዚህ ከማዕከል አለቃ ሆኖ ትዕዛዝ የሚሰጡ ሰዎች ይሄን ባጠባቂ በሉት፣ ሰብአዊ መብት ኮሚሽን በሉት፣ ተጠሪነታቸው በአጠቃላይ ለፓርላማ የሆኑትን ተቋማት አስመላሽ ህወሓት የህወሓትን ተልዕኮ በቡድን የተስማሙበትን አጀንዳ ይዞ ያስፈጽማል። በዚህ መልኩ ቆልፈው ነው የያዙት። መውጣት አይቻልም። ሌላውን ተውት። እንደው የሰሞኑን የኦሮሚያ ክልል ፕሬዚደንት የለማን ንግግር መስማት ትችላላችሁ። ኃይለ ማርያም እንደው የዋህነቱን እያበዛው ከሆነ አላቅም፣ ወይ አልገባው እንደሆነ እስካሁን ድረስ አላቅም፣ ወይ ደግሞ ኤግዛክትሊ የሚሰጡትን በደንብ አድርጎ መተወን ችሎ እንደሆነ ድራማ መስራት ችሎ እንደሆነ አላቅም። እኩል ነን አለን፣ መጥቶ በሚዲያ እኩል ነን፣ በእኛ ልዩነት የለም፣ እዚህ ሀገር ውስጥ አንዱ የበላይ አንዱ ምናምን የለም አለ። አሁን በቅርቡ የኦሮሚያው ፕሬዚደንት ምንድን ነው ያሉት? ሰምታችሁ ከሆነ እኛ ይህንን ሁሉ ህዝብ ይዘን ሎሌ እየፈጠረን ማጎንበስ የለብንም። ለምን እንደምንፈር አላቅም፣ ይህንን ሁላ ህዝብ ይዘናል። ፍርሃታቸውን ሲያምኑ ማለት ነው። ይህን ሁሉ ህዝብ ይዘን ለምንድን ነው የምንፈራቸው? መስራት ያለብን ካሁን በኋላ ካለን የህዝብ ቁጥርና በኢትዮጵያ ውስጥ ካለን አስተዋጽኦ አንጻር በፌዴሬሽን ምክር ቤት ተገቢውን ቦታ ማግኘት አለብን የሚል ጥያቄ ያነሳል። ትክክል ነው። ኃይለማርያም ግን እኩል ነው እያለ ነው ያለ። ምናልባት እንግዲህ የፌዴሬሽን ምክር ቤቱ አደረጃጀት ብሔረሰብ የሚለው ስላለ አብላጫ ቁጥር ኃይለማርያም የደቡብ ሰዎች የደኢህዴን ተወካዮች ፌዴሬሽን ምክር ቤት ስላሉ አስቦት ከሆነ አላውቅም። በዚህ መልኩ የሚያስብ አይመስለኝም። ተናገር ያሉትን ከመናገር ውጪ ትርጉም ያለው ነገር ይኖራል ብዬ ባልገምትም አሁን የኦሮሚያው ፕሬዚደንት እያለ ያለው ነገር ግን ኢት ሜክስ ሴንስ አለው የሚለው ነገር
ወደ እውነት ካመጣው በተለይ የምር አድርጎት ካመጣው እኛ እንዳገርነን አንድ ህዝብ ነን ምን ማለት ነው? እውነት እየገባቸው ነው ማለት ነው ወይ አጀንዳ እየነጠቁ ነው ማለት ነው? ነጥቀውም ይሁን እነሱ የመውጫ መንገድን ፈልገው ይሁን እንደው መውጫ መንገድ እንኳን አምሯቸው ወይም ህዝቡ በዚህ መንገድ ደግሞ ተጨማሪ ጊዜ እንገዛለን ብለው እንኳን ከሆነ ኢትዮጵያን በዚህ መልኩ ያከበሩን ከተላለን ካሉ ከሰዎች ችግር የለብንም እኛ ግን ልዩነቱን በግልጽ እናየዋለን አደባባይ ላይ እናየዋለን ለማለት ነው። ለምሳሌ ፍትህ ሚኒስትሩ ስላፈና አገልግሎቱ ክስ አቀነባብሮ የሚጽፍ አቃቤ ህግ አለ ማስረጃ ፈጥሮ አደራጅቶ የሚያቀርብ የሐሰት ሰነድ የሚያዘጋጅ የደህንነት ክፍል አለ እና አሊጋዝ የሚባለው የደህንነት ክፍል ውስጥ የሚሰራ ሰው ማንኛውንም አሁን በፖለቲካ እስረኞች ላይ የሚቀርቡ ክሶችን አቀነባብሮ ማስረጃ አዘጋጅቶ ለአቃቤ ህግ ትእዛዝ ሰጥቶ የሚያስከስሰው አሊጋዝ የሚባል ሰው ነው። ይሄ በማስረጃ ነው መነግራችሁ ጄ ላይ ያሉ ሰነዶች ያንን ስለሚያሳዩ ነው። የክስ ነገሮች አንስቻለሁ። ወህኒ ቤቶችን የተመለከታችሁ እንደሆነ እስረኛ የሚያስገርፋል ወህኒ ቤት ላይ ቤተሰብ እንዳይጎበኝ የሚያደርጋል ህክምና የሚያስከለክል አለ የእስረኛ ቤተሰብ የሚያስፈራራ አለ ከቤት የሚያፈናቅል ቤተሰብን አለ የእስረኛ ሚስቶችን ተከታትሎ የሚያነውር አለ ከዚያ በኋላ ባልና ሚስትን የሚያለያይ እስር ቤት ውስጥ ገብቷል። ይሄ ሁላ ኢትዮጵያ ውስጥ የሚፈጸም ግፍ ነው መነግራችሁ። ለእስረኛዋ ባሏ እንዲፈታላት ሴትነቷን መባል ልታረገው የሚጠይቁ ግፈኞች አሉ። በግልጽ እነዚህ አደባባይ ወጥተው ነገ ሊናገሩ የሚችሉ ናቸውና ሌላው የፋይናንስ እና መረብ ደህንነት የሚባለው ክፍል አለ። የፋይናንስ ተቋማት በህዋት ሰዎች ቁጥጥር ስር መሆናቸውን የሚያረጋግጥ ነው። የባለሀብቶችን የዕለት ገቢና እንቅስቃሴ ይቆጣጠራል። እንዲደህዩ የፈለጉትን ከገበያ የሚያስወጣ ሀብት እንዲፈጥሩ ለተወሰነላቸው በተለይ የህዋት ሰዎች በልዩ ሁኔታ መሬት፣ ብድር፣ ኮንትሮባንድ ንግድ፣ ጨረታ ወዘተረፈ የሚያሳልጥ ይህንን ከደህንነት ክፍሉ ከደህንነት ቢሮ ሆኖ የሚመራ ቡድን አለ። የምንታገለው ይህንን ቡድን ነው። ኢትዮጵያን ማዳን አለብን ስንል ይህንን ተደራጅቶ አገሪቷን እየዘረፈ ያለ ቡድን ነው የምንታገለው የሚለው ለማንሳት ያክል ነው። ለምሳሌ ልትወስዱ ትችላላችሁ። ኢፈርት እንደዚህ አይነት ሀብት ሰብስቦ ምናምን ዝም ብሎ አይደለም ታቅዶ ህወሓት ይህንን ማድረግ አስቦ ነው። ኢፈርትን ከፍ ሲያደርጉ ነዲሾና ጥረትን ሲገሉ ምን አስቦ እንደሆነ ግልጽ ነው። አሁን የጀመሩት ደግሞ ሰምታችኋል፣ የኢኮኖሚ አብዮት ምናምን የሚባል እሱ ጥረትን በማስነሳት ዲሾን እንዲፋፋ በማድረግ አይደለም። ልክ አዲስ አበባም ሌላም ቦታ ተሞክሮ እንደነበረ ወይም የስኳር ፕሮጀክቶች ብለው መለስ ፎክሮ ምናምን ይህን ያህል የስኳር ፕሮጀክት ካለ በኋላ አሁን ከስረው ለግለሰብ እየተሸጡ ነው የስኳር ፋብሪካዎች። ይሄ የኢኮኖሚ አብዮትም አጀንዳ ከማስቀየርና ከዚህ የሚዘል አይሆንም በተግባር ነገር ግን ምን ያህል ይሄዱበታል የሚለውም ወደፊት የሚታዩ ነው ማለት ነው። የማህበራዊ ደህንነት ቁጥጥር የሚባለው ክፍል አለ። በደህንነት ውስጥ የማህበራዊ ደህንነት ቁጥጥር ክፍል ደግሞ ዋነኛ ተልእኮ ማህበራዊ ትስስሩን መበጣጠስ። ስለዚህ የህዝቡን ማህበራዊ ትስስር ለማፍረስ በየክልሉ ህዝቡን በተለያየ መንገዱ በልማት ስም ያፈናቅሉታል። ለምሳሌ ኮንዶሚኒየም ቤቶች በስፋት ይገነባሉ። ኮንዶሚኒየም ቤቶች ተገንብተው ሲጠናቀቁ ተገንብተው በተጠናቀቁበት ሳይት ላይ ይሄ ማንም ቤተሰብ ያላችሁ just አንድ ሰው ልካችሁ ማጣራት ትችላላችሁ። እያንዳንዱ የኮንዶሚኒየም ሳይት ላይ መጀመሪያ 50% የህዋት ሰዎች የተሰራውን ቤት መያዛቸው ሲጠናቀቅ ነው ሌላው በጣም ይደረበው። ስለዚህ የአንድ ቦታ ላይ ህጉ ምን ይላል? በህግ ደረጃ ለጋራ መኖሪያ ቤትም ሆነ ለልማት የሚነሳ ሰው ካለ ለልማት ከቦታው ሲነሳ ከአንድ ኪሎ ሜትር ባል ራዲየስ ሳይርቅ ተለዋጭ ይሰጠዋል ይላል። እያደረጉ ያሉት ግን እሱን አይደለም። ያቺ እንደው ህግ የምትመስል በተለይ ማህበራዊ ትስስርን በመናድ በኩል እንዳይወቀሱ ህጉን ይሄን ካደረጉ በኋላ እያደረጉ ያሉት ግን ያፈርሳሉ። ምን የምታስታውሱት እኮ ነው ያፈርሳሉ። ከዛ በኋላ አንዱን የተወሰኑትን ጀሞ ይልኳቸዋል። እንግዲህ ኢትዮጵያ ውስጥ ያለውን የማህበራዊ ትስስር ታቁታላችሁ። ለ30-40 ዓመት ኖሯል። እድር አላቸው፣ ቁብ አላቸው። በቃ ህይወታቸው የተሳሰረ አንድ ላይ ያለ ነው። አምስቱን ሌላ ቦታ፣ አምስቱን ሌላ ጥግ ያደርጓቸዋል። ማህበራዊ ትስስሩን መቆራረጥ፣ ህዝቡን መለያየት በዚህ ላይ ተጠምደው እያለ የሚያሳዝነው ምንድን ነው? የሌላውን ይለያዩና እነሱ የኛ መደብ ነው የኛ መከለያ ነው ብለው ያሰቡትን ደግሞ እየሰበሰቡ ኢምፓወር ያደርጉታል። ይሄ ነው አደገኛው አካሄድ። ስለዚህ ህወሓትን ለመታገል በቂ ምክንያት አለን ስንል
መገረፍ ብቻ አይደለም እንደ ሀገር የመጥፋት አደጋ እንደ ህዝብ የመጥፋት አደጋ ይጋረጡብን ስለሆኑ ጭምር ነው አምረን የምንታገላቸው የሚለውን ለማንሳት ያክል ነው። ሌላው ሚዲያውን የምታውቁት ነው። ብዙ ነገር አልፈጅም ግን የመንግስት ሚዲያ አለ፣ የግል ሚዲያ አለ። እንዴት አድርገው እንደሚጠቀሙበት ይታወቃል። የደህንነት መስሪያ ቤቱ ይሄንን በቀጥታ አመራር ይሰጣል። እነማን ኢንተርቪው መደረግ እንዳለባቸው ሁሉ ይወስናል። አንድ ምሳሌ እዚህ ጋር ላንሳላችሁ። እኔ ታምሜ በቀን ውስጥ እውነት ነው የምነግራችሁ፣ እዚህ ውስጥ የህክምና ባለሙያዎች አላችሁ፣ ለእናንተ የበለጠ ይገባችኋል። በየቀኑ እኔ የምወጋው የነበረው መድኃኒት ፔቲዲን የሚባል የናርኮቲክ የሆነ ድራግ ነው። ማክሲመም የሚፈቀደው የልብ ችግር ስለሚያመጣ ያተነፋፈስ ስርዓት ስለሚያዛባ ጭምር ሁለት አምፒውል ብቻ ነው በቀን ውስጥ መወጋት የሚፈቀደው። አንድ ጊዜ ደግሞ ከ50 ሚሊ በላይ መወጋት አይቻልም። እኔ 16 አምፒውል ዶዜጅ እወጋ ነበረ። 18 ነው በቀን መወጋ የነበረው። ይህንን በእንደዚህ አይነት ማደንዘዣ መከራዬን በማይበት ሰዓት አሁን በቅርቡ የተፈታው ጋዜጠኛ አናንያ ሶሬ እኔ ጋር ነበረ እና ከፋና ብሮድካስቲንግ ተደወለለት እና እንደው አንድ ሚቲንግ አዘጋጅተን ነበረ መተህ ብትወያይ ምናምን አሉት። አናንያ በደንብ ነው ያስተናገዳቸው። እንደው ደስ ይለኛል፣ እንደው እኮ መነጋገር ነው ያለብን፣ ከመነጋገር እኮ ነው ለውጥ የሚመጣው እና ለምን አንነጋገርም? የተሰራውን በመካድ አይደለም፣ የተሰራውን ተቀብለን አለው። ምክንያቱም መስማት የሚፈልገው ይሄንን ነው። እኔ አሁን መስማት የምትፈልጉትን መናገር አይደለም ያስኩት፣ እኔ መናገር የምፈልገውን ነው እየተናገርኩ ያለሁት። እነሱ መስማት የሚፈልጉትን ነገራቸው። በቃ እንደው በቃ ቸኩሎ ነው በቃ ቀጠሮ አስያዘለትና ሄደ። ከዛ በኋላ ልክ እንግዲህ አይታችሁታል የአናንያን ንግግር፣ ያላያችሁ ታገኙታላችሁ በየሚዲያው ላይ። አናንያ ከጥግ እስከ ጥግ መነገር ያለበትን ሁሉ ዝርክርክ አድርጎ ነገራቸው። ፕሮግራሙ ሲያልቅ ምን እንዳለ ልንገራችሁ። ብሩክ የሚባለው ይሄ የፋና ጋዜጠኛ ተብሎ ፕሮግራሙን የሚያዘጋጀው፣ አንተ እስክትገባ ድረስ ስቱዲዮ እስክትገባ ተቅለስልሰህ እዚህ ከገባ በኋላ መርዝን ትረጫለህ አለ ወንዴ። እና ምክንያቱም መግባት የሚችለው አናንያ በዛ መንገድ ስለነበረ ነው። አሁ ልክ ነህ ብሎት ገባ። ከገባ በኋላ ቀጥታ ነበር ያን የሚያሰራጩት። ደግሞ የሚፈልገውን መልእክት አስተላለፈ እና ተመጥኖ ነው። ብሩክ ከስራ ለመባረሩ ያረገው ውለታ ይመስለኛል እስከዛሬ እንጂ አይታገሱም ህወሓቶች፣ እንዲህ አይነት ስህተትም አይፈቅዱ። ሌላው ነገር በዚሁ ሳላነሳም አልፎ ብሔረሰብ ልዩነት ብቻ አይደለም፣ የሃይማኖት ላይ እችን ሀመር አርጌ ላልፈልጌ ነው። ሃይማኖትን በሚመለከት በተለይ በእስልምናና በክርስትና መካከል ሳቴን ጨርሻለሁ። እሺ ሁለት ደቂቃ። በእስልምናና በክርስትና መካከል እንዴት አይነት ልዩነት ፈጠሩ? ምን አይነት የቤት ስራ ሰሩ ስንል ደግሞ የበለጠ እነዚህ ሰዎች ምን አይነት ክፋት ውስጥ እንዳሉ ትረዳላችሁ። እና እኔ በእውነት እድሉን አግኝቼ እነዚህ የኢትዮጵያን እስልምና ሃይማኖት በሚመለከት የሃይማኖት ነፃነት መከበር አለበት ብሎ የተነሱ ሰዎች ረጅም ጊዜ አብሬያቸው አሳልፊያለሁ። በእውነትና በእምነት እነግራቸዋለሁ፣ በእነሱ ውስጥ አሸባሪነት የሚታየው ህወሓት ብቻ ነው። እነዚህ ልጆች ፈጽሞ በኢትዮጵያዊነታቸው ድርድር አያውቁ። ኢትዮጵያዊነት ላይ ቁር አቋም አላቸው። የሃይማኖት ልዩነት ተከባብሮ አንዱ የሌላውን ሃይማኖት ሳይገፋ ሁሉም ሃይማኖቶች በወደዱት ባመኑት እንዲሄዱ የሚፈልጉ፣ ሃይማኖትን በግድ በሌላው ላይ መጫን ቁርአናዊ አይደለም ብለው በድፍረት የሚያስተምሩ፣ በድፍረት ብቻ ሳይሆን እውነቱን ለመናገር የማይሳሱ፣ ይሄን እውነት ለመናገር እውነት ልንገራችሁ፣ እነሱ አሸባሪ ብለው ነው ያሰሯቸው። እና አቡበከር እና አህመድ ዲን ጀበል፣ ካሚል ሸምሶ፣ አህመድ ሙስጠፋ፣ ካሊድ ኢብራሂም፣ መሐመድ አባተ፣ እነዚህ ሰዎች እነሱ አሸባሪ ብለው አሰሯቸው። እነ ግን አይኔ አየ የተራበ ሰው ሲያዩ የሚያለቅሱ 200 300 ብር 1000 ብር 2000 ብር አጥቶ የእስር ጊዜው ከመፈቻው የደረሰን ሰው ይሄው ከቤተሰቦቻቸው ቀንሸው እስረኛ የሚያስፈቱ ኢትዮጵያውያን ናቸው እነዚህ።
ይሄንን ሳልናገር ባላል የምር ሊና ይወቅሰኛል እና ለነዚህ ልጆች ለኢትዮጵያ የሙስሊሙ መፍትያ ፈላላጊ ኮሚቴዎች ላሳዩት ጽናት ላሳዩን የትግል ስልት የእውነት እባካችሁ በደንብ በሞራል ይሄ በእውነት ይገባቸዋል። አቡበከር አህመድ አህመድ ጀበል ካሚል ሸምሱ አህመድ ሙስጠፋ መሐመድ አባተ ካሊድ ኢብራሂም እነዚህ የተወደዱ ኢትዮጵያውያን ናቸው። እዚሁ እንደቆማችሁ እነሱ ላይ ይው ግፍ የተቀበሉትን መከራ ነገርኳችሁ። በመካከላቸው ሁሉ ጊዜም የሚያሳዝነኝ አሁን የጻፍኩትን መጽሐፍ መታሰቢያነቱ ማስታወሻነቱ ለሱ እንዲሆን ያደረኩት ከነሱ ከሙስሊሞች መካከል ከሙስሊሙ መፍትያ አፈላላጊ ሰዎች መካከል ለእምነት ነጻነት ከታገሉት መካከል ሙባረክ እንድሪስ የሚባል ልጅ ማዕከላዊ ከባድ መከራ ከተቀበለ በኋላ ህክምና አጥቶ ቂሊንጦ ላይ ሞቷል። ለዚህ የተወደደ የኢትዮጵያ ልጅ መታሰቢያ እንዲሆን ማስታወሻ እንዲሆን ነው መጽሐፌ ላይ አሁን የጻፍኩት መጽሐፍ ላይ የወሰንኩት ይሄንን ለማስታወስ ነው። ማከላዊ 99% ግራፊዎቹ ትግረኛ ተናጋሪዎች ናቸው። ይሄን ሐቅ ነግራቸዋል። ሲገርፉም በተለያየ ጊዜ እንደተናገርኩት ትግሬ ማለት እንደዚህ ነው ግርግዳ ግፋ ያሉ ግርግዳውን ሲገፉን ያስቆዩና እየሞከራችሁት ያላችሁት ይሄንን ነው እኛ ማለት እንደዚህ ነን እያሉ ወክለው ነው የሚነግሩ እና በዚህ አጋጣሚ አንድ መልእክት ማስተላለፍ ፈልጋለሁ። እውነት የሌላው ኢትዮጵያዊም የራሱም ቅድም ያነሳኋቸው የትግራይ ልጆችም እየተቀበሉ ያለውን መከራና ያፋይ ስርዓት ለሀገር የማይጠቅም መሆኑና በተለይም በቅርቡ ጨካኝነታቸውን በግልጽ በሚያሳይ መልኩ ህፃናትና አሮጊትን በጥይት እየወደሱ የገደሉ ሰዎች እችን ሀገር እየመሩ እንዳይቀጥሉ ከተፈለገ ጎጃም ላይም ጎንደር ላይም ጅማ ላይም ወልቂጤ ላይም ጋምቤላ ቤንሻንጉል ላይም በየትኛውም ቦታ በጥይት ደረቱን እየተመታ ለሞተው ልጃቸው ሀዘን አደባባይ ሲወጡ አሮጊቶች መገደላቸው መቀሌ ላይም ከተሰማ እባካችሁ ስለ ኢትዮጵያ አምላክ እነዚህን ልጆች የኛ ልጆች አይደላችሁም በቃን በሏቸው መልክ ላስተላልፍ ፈልጋለሁ። የትግራይ ህዝብ ባህል አይደለም፣ የትግራይ ህዝብ እምነት አይደለም። የትግራይ ህዝብ ህፃናትን በመግደል ሴት ልጅን የሴት ልጅ ገላ ሲሸፈን ነው የሚከብረው። ኦብስ እነዚህ ሰዎች የሴት ልጅ ገላ ገልጠው የዞን 9 ማህሌት ፋንታውንና ኤዶም ካሳይ ወጥተው በሚዲያ ተናግረዋል። እራቁታችንን አድርገው ለሊት ስፖርት ያሰሩን ነበር። በቃ ከዚህ በላይ ምን ይንገሩ? ሌላ እንዲነግሩን ተጠብቃላችሁ? እርቃንን አድርጎ አረቄ እየጠጣ የሚመጣ መርማሪ ሴቶች ልጆችን እርቃን አድርጎ የሚያይ እነ ዘመነ ምረት ገላቸው ላይ የሚሸኑ ሽንት ወንድ ልጅ እጅ ከእጅና እግር አስሮ ገላቸው ላይ የሚሸኑ ሰዎች እነዚህ ኢትዮጵያውያን አይደሉም። የምር ኢትዮጵያዊነት ብቻ አይደለም ከሰብአዊነትም እጅግ የወጣ ነው። በመጨረሻ ስም ዝርዝር ዘርዝሬ አበቃለሁ። የስም ዝርዝር ማነሳው እንዴት ከሁሉም ኢትዮጵያዊ ማከላዊ ውስጥ ግፍ እንደሚፈጸም እንድታዩልኝ ስለምፈልግ ነው። ከመጀመሪያው ከቤንሻንጉል ነው። የቤንሻንጉል ልጆች ችግር የለባቸው ይሄን ወንጀል ሰርታቸዋል ሲባሉ ያደረጉት ነገር አው አድርገናል የማለት ምንም ችግር የለባቸው እና ምንድነው የሚያደርጓቸው እነሱ በቀጣት ነው የሚገረፉት። ሄሊኮፕተር የሚባል አስተሳሰር አለ እንደዚህ ወደ ኋላ እጅና እግር የሚታሰርበት ማለት ነው። አንድ በሶሻል ሚዲያም ተለቆ ነበር እንደዚህ ሄሊኮፕተር የሚባለው ነው ሰው አንጠልጥለዋቸው አሶሳ ካምፕ ውስጥ ጫማ ጥፊ ለማመዱባቸው አልከታች ማለት ነው። ሲመጡ እነዚህ ልጆች ሁለት ቀን ምግብ ሳይበሉ ውሃ ሳይጠጡ
በአፈር መጫኛ መኪና በሽራ ተሸፍኖ ወደ ኋላ የሚቆጠር ታስረ ሁለት ቀን ካሶ ሰዓት ተጉዘው ማከለው ይመጣሉ። እዛ ሲደርሱ ግርፊያ ይጠብቃቸዋል። እና እነዚህ ልጆች ለማስተዋወስ ያህል አደም በደዊ፣ አልፋድል ከበደ፣ አብዱሃሚስ ፈረንሳ፣ አብዱል ፈታ፣ ኩርፊል ጀማል፣ አጀሪ፣ ሐዋጃ፣ ፈደል ሙላ ጣይ፣ ጆሃር፣ አብዱል ከሪም፣ አብዱል ሰመድ፣ ኢማም እነዚህን ማስተዋወሳቸው ናቸው። እነዚህ ልጆች መካከል አንዱ እነዚህ ልጆች በአብዛኛዎቹ ይሄንን ፍርሃት አመረን መታገል አለብን ብለው ኤርትራ በረሃ ሄደው ሲታገሉ የነበሩ ተዋግተው መጨረሻ ጥይት ጨርሰው የተማረኩ ልጆች ናቸውና አንዱን መርምረውት ስንት ሰው ገላል ሲሉት 200 ወታደር ነው የገደልኩት ይላል። በምን አሉት? ሁለት ካሚዮን ይመጣል ወታደር ጭኖ ነበር እኔ በአርፒጂ ተኮስኩኝ መጣው ይሄ ተጻፈና ፈርማሉት ፈረመ። ከዛ መርማሪው ይዞ ሄዶ ላላቂው ላላፊው ይሄው ይሄ አመኗል ጨርሷል 200 ወታደር መግደሉን ግንባሩንም ቀኑንም ሁሉ ነገር ተጠቅሶ ማለት ነው ይሄው ብሎ አቀረበ። ከዛ አየውና መርማሪው ይሄ ሪፖርት አልተደረገ 200 ወታደር በዚህ ጊዜ ስለመሞቱ የተደረገ ሪፖርት ስለሌለ እዚ ላይ ማህተም መተን ማስረጃውን ለነዚህ ሰዎች አንሰጥም ቀንስለትና አራት አድርግለት ተባለ። እና አራት ሁለት ሲቪሊያን ሁለት ወታደር አራት ሲመጣ ተናዶ ነው የመጣው። ምን ነው ስለው ወያኔው ሸታም ነው ባክ ምን ነው አልኩ እኔ 200 ገሎ አራት ነው አለኝ። ስለዚህ እንዲህም አለ የቤንሻንጉሌ ነው ሶማሊያ ላይ አብዱረሺድ የሚባል አለ አብዲ ኑር የሚባሉ የሶማሊያ ልጆች ነበሩ። አብዲ ኑር ባገባ በማግስቱ ነበር ይዘውት የመጡት እንደ ዛሬ አግብቶ በቀጣዩ ቀን ይዘውት መጡ። ያገባት ጉራጌ ልጅ ናት። እዩ ኢትዮጵያዊነትን አስረውት ሲመጡ ያው መቼም ሶማሌ ከሆንክ አልሸባብ ነህ፣ አማራ ከሆንክ ግንቦት ሰባት ነህ፣ ኦማን ኦሮሞ ኮንክ ኦነግ ነህ፣ ጉራጌን ኮንክ ግንቦት ሰባት ነህ። ምድብ አለ እነሱ የሚመድቡት ነገር አላቸው። እና ያው እሱም አልሸባብ ነው የምትባለው ስለው በጣም ደነገጠረ። እኔ ስለ አልሸባብ አላቅም ምናምን አለኝ። መጨረሻ ላይ ምን አለ መሰላችሁ? እኔ አውቀዋለሁ ለምን እንደያዙኝ በቃ ምንድን ነው አልኩት። እኔ ጉራጌ ነው ያገባል እሺ አሉ። ህጉ ጉራጌ ማግባት ለሶማሌ ክልክል መሆኑን አላውቅም እፈታለሁ በቃ። የእውነት ነው የምነግራችሁ በእሱ አነጋገር። እና ይሄ ልጅ ወንጀል ቢኖርበት ወንጀሉን ያስብ ነበር። ሌላ አንድ ሽማግሌ ታስረው መጡ። እድሜያቸው የገፋ ነው ከአማራ ክልል የመጡት። እኚህ ሰውዬ ደግሞ አቀረቧቸውና ዳኛው ምን ይላቸዋል? በግንቦት ሰባት ነው የተጠረጠሩት ሲላቸው ምን አልከኝ? በግንቦት ሰባት ተጠርጥረሃል አሉ። ኧረ ጌታዬ እኔ ግንቦት ሰባት ቤቴ ነው የነበርኩ በግንቦት ሰባት ፈጽሞ አልተያዝኩም እያሉ ይከራከራሉ። ድርጊት ይሄ ነበር የነበረው። አየር ኃይሎች ብሩክ አጥላዬ፣ ማስረሻ ሰጤ፣ አንተነህ ታደሰ፣ ዳንኤል ግርማ፣ ገዛኸኝ ድረስ፣ አማኑኤል ተስፋ፣ የሸቴ አቤል ከበደ፣ እነዚህ ከባድ ቶርቸር የተፈጸመባቸውና አሁን በከባድ ፍርድ የሚገኙ ነው የምጠቅስላችሁ። የሙስሊም መፍትሄ አፈላላጊዎች ቅድም የጠቀስኳቸው ናቸው። የፓርቲ አመራሮች ዛሬን በእስር ቤት ያለው ወዳጄ ወንድሜ ዳንኤል ሽበሻለ፣ የወጡት የሸዋስ አሰፋ፣ አብርሃ ደስታ በዛን ጊዜ የነበሩና መከራውን የተጋፈጡ ናቸው። ጋምቤላ በነ ኦኬሎ አኳይ መዝገብ እነ ኦቻን ኦፒዮ ኡማድ ኡጁሉ እነዚህን የመሳሰሉት ነበሩ። አዲስ አበባ የዞን 9 ጦማሪያን ናትናኤል ፈለቀ፣ አቤል ዋበላ፣ ማሌት ፋንታውን፣ አስማማይ ለጎርጊስ፣ ተስፋለም ወልደየስ፣ ኤዶም ካሳይ፣ በፈቃዱ ኃይሉ፣ አጥናፉ ዘላለም ክብረት አሉ። ከነዚህ መካከል አቤል ዋበላ አሁን በዚህ ባለፈው ሳምንት ፍርድ ቤቱ ከሶስት ዓመት በኋላ ወንጀል መስራቱ ስላልተረጋገጠ በነፃ ለቀነዋል ብሏል። አቤል ዋበላን በነፃ ለቀነዋል ሲሉ አቤል እየሰማ ያለው በጆሮ ማዳመጫ ነው። ጆሮውን አሳጥተው ነው ያወጡት። አቤል አወላ አለ ግራፌን አየሁት የሚል ጽሑፍ የጻፈው ማለት ነው። አቤል አሁን ጆሮ አይሰማም። የእኛ መዝገብ ላይ እነ ባህሩ ደጉ ሽንቱን ያስጠጡት ልጅ አለ፣ አብርሃም ሰሎሞን አለ፣ ዘላለም ወርቅ አገኘው፣ ሰሎሞን ግርማ፣ ተስፋዬ ተፈሪ፣ ዮናታን ወልዴ፣ ከአማራ ክልል በላይነህ ሲሳይ፣ አንጋው ተገኝ፣ አግባው ሰጠኝ፣ አባይ ዘውዱ፣ እንግዳ ዋኘው፣ መቶ አለቃ ጌታቸው፣ ከፕሮፌሰር አስራት ጋር ታስሮ የነበረ 10 ዓመት ከዚህ በፊት አስረውት የነበረ አሁን ግን እንደገና አስገብተው ብልቱን ያኮላሹት ይህን ነገር ከዚህ በላይ ምን ይሆናል ስላለኝ ነው የምነግራችሁ። አዋጁ አባሁ ያለ አንሙት የኔዋስ አለ በነ ሙባረክ እድሪስ መዝገብ ሙባረክ ለሞት የበቃ 16 የደሰል ልጆች አሉ። ተስፋዬ ተፈሪ
ተስፋዬ ታሪኩ አሸናፊ አካሉ አሸናፊ አካሉ ከጎጃም ልጆች መካከለ ነውና አሸናፊ አካሉ ጥርሱ የረገፈ አሁን ድዱ ተሰጥቆ የገጠመ ከድዱ ጥርሱ ረግፎ ደም ሲፈሰው ደሙን በካፕ ያደረጉ መልሰው ያጠጡት ነበር አፍ ውስጥ ጨርቅና ጸጉርና ካልሲ የተቀጠቁ ሲገርፉት ነበር አብራው የታሰረች ባንቺ ምትባል ልጃለች ባንቺን ሙሉ ራቁቷን አድርገው እሱን እጁና ጉን በካቴና አስረው ባንቺን ደግሞ ራቁቷን አድርገው አስረው አምጥተው እርቃኗን ሆና እሷን እያሉ ይገርፉታል ለያት የሷ በእንግዲህ አብራው የታሰረችውን ሴት ይሄ ነው ኢትዮጵያ ውስጥ የተከናወነ ያለው እነዚህ ምጠቅሳቸው ልጆች በሙሉ ነገ ድሉን አግኝተው ሊነግሯቸው የሚችሉትን ነው በሞት የተለዩ መካከል ሙባረክ ድሪስ ኑረዲን እንደው ጊዜው ነው ሲገኝ ነው በሙሉ ኑረዲን አበበ ወርቄሳ የሚባል ልጅ ያረር አማኑ ሃርማ ዩኒቨርሲቲ ተማሪ ሆነ ኦሮሚያ አምቦ ምስራቅ ምራብ ሸዋ ተጂ አካባቢ ያለ ልጅ ነው እና አንድ ቦምብ ተወረውሯል አርሚያ ዩኒቨርሲቲ ተብሎ የታሰረ ነው ያንን ቦምብ አንተ ነው ወረወርከው ብለው ነው ይሄ አበበ ወርቄሳን አስረው ሲያሰቃዩት የነበረው ቪዲዮ እየቀረጹ አዎ እኔ ወርውር ያለው ያለ ድራማ እንዲሰራ ያደረጉት ልጅ ነው በጣም የሚገርመው ግን ከአበበ ወርቄሳን እንዲህ ከመአድረጋቸው በፊት ኑረዲን የሚባል ልጅ አርሚያ የተወረወረውን ቦምብ አንተ ነው ወረወርከው ብለው አስረው ሲገርፉት እጃቸው ላይ ይሞታል ኑረዲን በመርመራ ላይ ሲሞት ሬሳውን አንስተው በገመድ ካንጠለጠሉ በኋላ ኑረዲን ቦምብ በመወርወሩ ተጸጽቶ ሞተ ብለው በኢቲቪ አስነገሩ ተመልከቱ እሺ ኑረዲን ተጸጽቶ ራሱን ካጠፋ አበበ ወርቄሳ ለምንድን ነው አሁን እድሜ ልክ የሚፈረድበት የተወረወረ አንድ ቦምብ ነው ወርዋሪው ተጸጽቶ ራሱን አጥፍቷል ተብሎ ከተነገረ በኋላ አበበ ወርቄሳ ደግሞ ይሄን ተደርጓል እነዚህ በማስረጃ ነው እና ባይጻ ይሄንን መካድ ይችላል በዚሁ አጋጣሚ ፍትህ ሚኒስተር በዚሁ ባሳለፍነው ሳምንት እምነው ፍትህ ሚኒስተር ሳም የኢትዮጵያ ጸረ ሙስና ኮሚሽን ቶርቸር የተፈጸመባችሁ ሰዎች ማመልከት ትችላላችሁ የሚል ዌብሳይት ዲዛይን አድርጎ ማስታወቂያ እየሰራ ነውና ይሄንን ለምን እንዳመጡት እናንተ የሚገባችሁ ነው ከተመደበልኝ ሰዓት ውጪ ነው የሄድኩት ንግግሬን በጣም አስረዝም ያለው ግን ይቅርታ ጠይቃለሁ ትልቅ ይቅርታ ጠይቃለሁ በጣም አባካቹ የመጨረሻ መልእክቴ ኢትዮጵያዊነት ከቋንቋ በላይ ነው ከድርጅትና ከመዋቅር በላይ ነው አንዳችን ለአንዳችን እንቅፋት መሆኑን ትተን ሁላችንም በመረጥነው መንገድ ወደ ድል የሚወስደንን መንገድ እንከተል ወደ ድል የሚወስደን ስንል የስልጣን ጥያቄ አይደለም ያ ስርዓት እንደዚህ እየጨከነ ያጠፋን እንዳይኖር ለማድረግ ከተፈለገ አሁን የጎንዮሽ እጅ ለእጅ መያያዝና ወደፊት ማየት ብቻ ነው አማራጩ ወደ ጎን ምተወው ስለማይጠቅመን አመሰግናለሁ እግዚአብሔር ያክብረን